ሰላም በቅድሚያ እንኳን ወደ አመሮ በሰላም መጣችሁ ይላልኩ የዛሬው ርዕሳችን የሚሆነው ከቀን ወደ ቀን እየገፋ ለመጣው የኑሮ ውድነት ደግሞና የዋጋ ግሽበት ነው የሚሆነው ይህም ተላልቅ ጥያቄዎች እንድንጠይቅ አስገድዶናል አንዱ ደግሞ የሚሆነው ሀገራችን ወደ ሃይፐርኢንፍሌሽን ወይ ደግሞ ምጥቀ ግሽበት ላይ እየገባች ነው የሚለው ለመመለስ ነው በመጀመሪያው የዋጋ ግሽበት ማለት የቃና ያገልግሉት ዋጋ በምን ያህል መጠን እንደጨመረ የሚያሳየን የኢኮኖሚ የልኬት መንገድ ነው። ዝቅተኛ ዋጋ ግሽበት ባደጉት ሀገራት ላይ ማየት የተለመደ ነው። እንደ ምሳሌነት ያክል በ2019 የወጣው ስታቲስቲካል ሪፖርት በአሜሪካ 2.3% የዋጋ ግሽበት የተከሰተ ሲሆን በአውሮፓ ደግሞ በ1.3% አድጓል። በኢኮኖሚክስም ሁልጊዜ አንድ ነገር ሲቀየር ሌላ ሁለት ነገሮች አንድ ላይ ይቀየራሉ የሚባል አባባል አለ። የነን ያነሰውበት ምክንያት መንግስት አንድ ፖሊሲን ባረቀቀ ቁጥር ታይዞ የሚመጣ ነገር እንዳለ ለማሳየት ብዬ ነው። እንደ ምሳሌነት ያክል ፊስካልና ሞኔታሪ ፖሊሲ ትልቁ ሚና ይጫወታሉ። ነገር ግን ወደነሱ ከመግባታችን በፊት እስኪ ነፍሳቸውን ይማርና ምስኪኑ ተመስገን ዘውድ ያሉት እንመልከት። ሞኔታሪ ፖሊሲው ከዚህ በፊትም እዚህ ምክር ቤት አንስተነው ነበር። ሞኔታሪ ፖሊሲው ና ፊዚካል ፖሊሲው በመንግስት ቁጥጥር ሁለቱም በመንግስት ቁጥጥር ስር በስራ አስፈጻሚ ቁጥጥር ስር ሊሆን አይገባም ብለን ነበር። ወደ ኢኮኖሚው የሚፈሰውን ገንዘብ ሊቆጣጠር የሚገባው ነፃና ገለልተኛ የሆነ ሴንትራል ባንክ ነው ብሔራዊ ባንክ ነው ብለን ነበር። ይሄ አልተደመጥንም። አሁን ያለው ችግር ለዚህ ዋጋ ግሽበት ኢኮኖሚው ሊሸከመው ከሚችለው በላይ ገንዘብ ወደ ኢኮኖሚው ስገብቷል። ስለዚህ ኢኮኖሚ የዋጋ ግሽበቱን ለማረም አቸጋሪ ሁኔታ ላይ ነው ያለነው። ፊስካል ፖሊሲ በቀላል ስናስቀምጠው እንዴት መንግስት የሰበሰበውን ታክስ እንደሚጠቀምና እንደሚያወጣ እንዲሁም ደግሞ በኢኮኖሚ ላይ የሚያመጣውን ተጽዕኖ የሚያሳይ ፖሊሲ አይነት ነው። ይሄ ፖሊሲ ዋነኛ ጥቅሙ የመሰረተ ልማትን ለማስፋፋት የሚቀርጽ ሲሆን ይህም የኢኮኖሚ እድገትን ላይ ትልቅ ሚና ይጫወታል። ሁለተኛው በመንግስት የሚረቀው የፖሊሲ አይነት ሞኔታሪ ፖሊሲ ይባላል። ይህ ደግሞ በቀላል አማርኛ በኢኮኖሚ ውስጥ ያለውን የገንዘብ ዝውውርን ለመቆጣጠር የሚወጣ የፖሊሲ አይነት ነው። ይህንን የሚቆጣጠረው የመንግስት አካል ሴንትራል ባንክ ወይ ደግሞ ብሔራዊ ባንክ ይባላል። በተለያዩ ሀገራት ውስጥ ይህ ኢንቲቲ የመንግስት እጅ የሌለበት ሲሆን በእኛ ሀገር ላይ ግን በብሔራዊ ባንክ በመንግስት ስር የሚተዳደር ነው። ለዋጋ ግሽበትም ትልቁን ሚና የሚጫወተው ይህ ድርጅት ነው። ታዲያ እነዚህ ሁለት ፖሊሲዎች አራት ነገሮች ላይ ተጽዕኖ ይፈጥራሉ። የመጀመሪያው ኢንዱስትሪያል ውጤት ወይ ደግሞ ኢንዱስትሪያል አውትፑት ወይ ምርት የሚባለው ነው። ይህ ትልቁና ዋነኛው ነገር ነው። የመንግስት በኢኮኖሚ ውስጥ የገንዘብ አወጣጡ ይበልጥ ጥሩ ውጤት የሚያመጣና ቀልጣፋ በሆነ ቁጥር ሀገር ብዙ አውትፑት ወይ ደግሞ ምርት ታመርታለች። እንደ መንገድ፣ ኢንተርኔት ወደብ ያሉ መሰረተ ልማቶች ብዙ ነገር እንዲመረቱ ሲያበረታቱ የብዙ ምርት በአንድ ሀገር ላይ መመረትም የዋጋ ግሽበት እንዲቀንስ ከፍተኛ ሚና ይጫወታል። ሁለተኛው ደግሞ ኢምፕሎይመንት ወይ ደግሞ ቅጥር የምንለው ነው። በነገራችን ላይ ብዙ ቅጥረኛ በአንድ ሀገር ላይ ሲኖር መጥፎ ነው። ይሄን ሌላ ጊዜ እናወራበታለን። የኛ ሀገር ማህበረሰብ ስራ አጥ እንጂ ስራ የተረፈው አይደለም። ስራ አጥነት ትልቅ በኢኮኖሚ ላይ ጫና የሚፈጥር አካል ነው። ምክንያቱም ስራ አጥ በበዛ ቁጥር የገንዘብ ዝውውር ይቀንሳል። ይሄም ማለት አንድ ሰው ከመሰረታዊ ፍላጎት ውጪ ሌላ ነገር ገንዘብ ማዋል ያቆማል ማለት ነው ወይም ደግሞ ያቀተዋል። በአሁን ጊዜ እኛ ሀገር ላይ አይደለም ለያ ነገር ለመሰረታዊ ፍላጎቶች እንኳን ለማውጣት ያጠራናል። ይህም ዲፍሌሽንን ያስከስታል። ስለዚህ አዳዲስ ቢዝነሶች መከፈት ይቆማሉ ማለት ነው። ስራ አይቀጥርም በዛው ልክ ይቀንሳል። ሶስተኛው የገንዘብ አቅርቦት ነው። መንግስት ገንዘብን በብዛት ያተመ ኢኮኖሚ የሚያመርተው ደግሞ ትንሽ ከሆነ የሚታተመው ገንዘብ ዋጋ አይኖረውም። ይህ ደግሞ ዲማንድ ፑል ኢንፍሌሽንን ያስከስታል። ይህም ብዙ ሰው ብዙ ገንዘብ በእጁ ላይ ይዝና ዋጋ እንዲጨምር ያደርጋል። ምክንያቱም የአንድ ሰው የመክፈል አቅሙ ስለሚጨምር ስታግፍሌሽን የሚባለውን አስፈሪ የኢንፍሌሽን አይነት ያስከስታል። አስቡት ስራ አጥና እድገት በሌለበት የገንዘብ አቅም ማጣት ወይ ደግሞ ኑሮ ውድነት ሲከሰት ማለት ነው። የመጨረሻው የገንዘብ ፍጥነት ነው። ይህ የሚያሳየው በምን ያህል ፍጥነት ገንዘብ ከእጃችን እንደሚቀያየር ነው። በቀላል አማርኛ አንድ ሰው እጅ ላይ ምን ያህል ጊዜ ገንዘብ ወይ ደግሞ ምንዛሬ ይቆያል ማለት ነው። ይህ በብዛት እንደኛ በደህንነት የተዘፈቀ ሀገር ውስጥ
ገንዘብ ቶሎ ከእጃችን ይለዋወጣል። ምክንያቱም ብዙ ቀዳዳዎች ስላሉብን ገንዘብ ስናገኝ ለመሰረታዊ ፍላጎቶች በመዋል ቶሎ ከእጃችን ይወጣል። ስለዚህ በሀገራችን አሁን ኢንፍሌሽን እያንፋቀቀን እንደሆነ ግልጽ ነው። ነገር ግን አሁን ቶሎ የፖሊሲ ለውጥ ካልመጣ ወደ ሃይፐር ኢንፍሌሽን ወይ ደግሞ ምጥቀ ግሽበት እንዳንሄድ ያሰጋል። ምጥቀ ግሽበት በአሜሪካን ኢኮኖሚስት በፊሊፕ ዴቪድ ኬገን ለመጀመሪያ ጊዜ ተለየ። እንደሱም አባባል አንድ ሀገር ሃይፐር ኢንፍሌሽን ላይ ገባ የሚባለው ኢንፍሌሽን ሬት በወር ከ50% በላይ ሲሆን ነው ይላል። በብዛት ይሄ የሚከሰተው የአንድ ሀገር ኢኮኖሚ ቀድሞ ደካማ ከነበረ፣ ጦርነት ውስጥ ካለ፣ ማዕቀብ ከተጣለበት ወይም ደግሞ የተፈጥሮ አደጋ ካለበት ነው። ሀገራችን ከነዚህ ውስጥ ሁለቱን ታሟላለች። በነገራችን ላይ በዓለማችን ትልቁን ኢንፍሌሽን ሬት ያስመዘገበችው ሀገር ዚምባብዌ አይደለች፣ ሃንጋሪ ናት። እንደ ፈረንጆች አቆጣጠር በ1946 ከሁለተኛው ዓለም ጦርነት በኋላ ኢንፍሌሽን ሬቶ በ4.19 ኳድሪሊየን ፐርሰንት አድጎባታል። ይህ ምን ያህል አሰቃቂ እንደሆነ ለማስረዳት ታዋቂው የሃንጋሪ ጸሐፊ ጆርጅ ፖሉዲ በዛን ወቅት መጽሐፍ ሲሸጡ በ300 ቢሊዮን ፔጎ ነበር የተከፈላቸው። ይህም ገንዘብ አንድ ዶሮ፣ አንድ ወይራ ዘይትና የተወሰኑ መሰረታዊ ፍላጎት የሚያሟሉ አስቤዛዎችን ነበር የገዙላቸው። በዛን ጊዜም ሰው ከመንግስት ልቆ ወደ ብላክ ማርኬት በማርላቱ መንግስት በብላክ ማርኬት ተሳታፊ ሆነው ተብሎ የተገኙ ግለሰቦችን በሞት ፍርድ ይቀጣ ነበር። በጊዜውም እስከ 100 ኳንቲሊየን ፔጎ የሚታተም ነበር። ይህ ደግሞ በሰው ልጅ ታሪክ እስካሁን ከታተሙ የገንዘብ ኖቶች ሁሉ ትልቁ ነው። ሃንጋሪ ወደዚህ ኑሮ ውድነት ወይ ደግሞ ምጥቀ ግሽበት እንድትገባ ያደረጋት ጦርነትና መጠፋፈቂያ ማነስ እና ተጓዳኝ ችግሮች ነበሩ። ለዛሬ ያዝነው ፕሮግራም ይህን ይመስላል። እንደተመቻችሁ ተስፋ እናደርጋለን። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም ደግሞ አዲስ የፈጠርነውን የፖድካስት ቻናል በመግባትና በመከታተል ቤተሰቦቻችን እንዲሆኑ አክብረን እንጠይቃለን። እናመሰግናለን።